ጤና ይስጥልን ተመልካቾቻችን፣ ዜና በምልክት ቋንቋ ቀርባሉ። የ2012 ዓመተ ምህረት የ12ኛ ክፍል አገር አቀፍ ፈተናን ከግማሽ በላይ ተማሪዎች ከ350 በላይ ማምጣታቸው ተገለጸ። የ12ኛ ክፍል አገር አቀፍ ፈተና ውጤትን በተመለከተ ከአገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ለጋዜጠኞች መግለጫ ሰጥቷል። የአገር አቀፍ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር ዶክተር ድላሙ ኦተሬ የ2012 ዓ ም የ12ኛ ክፍል አገር አቀፍ ፈተና በተመዝጋቢ በተፈታኝም እንዲሁም በውጤትም ደረጃ ከፍተኛ መሆኑን ገልጸዋል። ስርዓተ ትምህርት ትግበራና በሀገሪቱ የትምህርት ስታንዳርድ መለኪያ ላይ ትምህርት ቤቶች ወይም ተማሪዎች ከ350 ማለትም ከ700 አንጻር ነው ውጭ ምንስ ከ50% እና ከዛ በላይ እንዲያመጡ ይጠበቃል። ሁሉም ተማሪ ዩኒቨርሲቲ እንዲገባ አይጠበቅም። ሁሉም ተማሪ ሰፈር ላይ እንዲቀር አይጠበቅም። ነገር ግን የሆነ ካርክሪ ስርዓተ ትምህርት ትግበራ ላይ ተማሪዎች ሚኒመም ዝቅተኛ ውጤት ስንት ተብሎ ነው የሚታቀረው? 50% እና ከዛ በላይ ማምጣት እንዳለባቸው በእያንዳንዱ ሳብጀክት ላይ። ሶ ከዚህ አንጻር የዘንድሮ ውጤትንም ለማየት ሞክረናል። በንጽጽር ማለት ነው በዘንድሮ ዓመት ውጤት ስንመለከት 350 እና ከዛ በላይ ከ700 ማለት ነው ያመጡ ተማሪዎች ስንመለከት 55.7% ነው ያመጡት ማለት ነው። ከ350 በላይ ያመጡ ተማሪዎች ይሄ ተስፋ ሰጪ ነው። ተማሪዎች እንዴት ነው ውጤት ማግኘት የሚችሉት የሚል ነገር ሁለት አማራጮች አሉ። አንዱ ከኤጀንሲ ዌብሳይት ኦልሬዲ በአይዲ ነምበር በማስገባ ማግኘት የሚችሉበት እድል ተመቻችቷል። እሱ ምናልባት በኢንተርኔት እና በተለያዩ ምክንያቶች አንዳንድ ቦታ ላይ ሊቸገሩ ስለሚችሉ ሁለተኛው አማራጭ ተመቻችቶላቸዋል። እሱም በኤስኤምኤስ በሜሴጅ ተማሪዎች 8181 ይል በማስገባት ከዛ ፕላትፎርም ይመጣል። ከዛ በኋላ ሜሴጁን ከላኩ በኋላ ፕላትፎርሙ ሲመጣ በዛ ፕላትፎርም ላይ አይዲያቸውን ያስገባሉ ማለት ነው። ያኔ በሞባይል ላይ የራሳቸውን ውጤት ማግኘት የሚችሉበት ስርዓት በሚኒስትሪ ኦፍ ኢኖቬሽን እና ቴክኖሎጂ በኩል በጋራ እየሰራ ነው ያለ ነው። በዚህ አግባብ ውጤቱን ባለበት ሆኖ በሞባይልም ላፕቶፕም ሊያገኙ ይችላሉ። ምናልባት የውጤቱ ሲለቀቅ ያው መጨናነቅ ሊኖር ስለሚችል ተማሪዎች ይህን በትዕግስት እንዲጠብቁ ማድረግ ነው። አንዳንድ ጊዜ ያው አየር ላይ ስለሆን ሁሉም በአንድ ሲስቴም ላይ ሲወስድ ስለሚወስዱ መጨናነቅ ሊኖር ስለሚችል ይህን በትዕግስት መጠበቅ ያስፈልጋል። አምስተኛ ምዕራፍ የሴፍቲኔት መርሃ ግብር ማስጀመሪያ ፕሮግራም ተካሄደ። መርሃ ግብሩ የፌዴራልና የክልል የስራ ኃላፊዎች እንዲሁም ጉዳዩ የሚመለከታቸው ባለድርሻ አካላት በተገኙበት ተካሂዷል። መርሃ ግብሩ በ408 የገደል ወረዳዎች በዝቅተኛ የኑሮ ደረጃ ላይ የሚገኝ ማህበረሰቦችን ያቅፋል ተብሏል። በተለያዩ ምክንያቶች ለችግር ተጋላጭ የሆኑ የህብረተሰብ ክፍሎችን የመደገፍና በዘላቂነት የምግብ ዋስትናን የማረጋገጥ ዓላማ ያደረገው ልማታዊ ሴፍትኔት መርሃ ግብር በኢትዮጵያ ከ9 ሚሊዮን በላይ ለሚሆኑ የህብረተሰብ ክፍሎች ተደራሽ መሆን እንደቻለ ነው የተገለጸው። ይህ በኢትዮጵያ ላለፉት 15 ዓመታት በአራት ምዕራፎች በግብርናና ተያያዥ ዘርፎች ለድሃው የህብረተሰብ ክፍሎች ተደራሽ የነበረውን መርሃ ግብር ይበልጥ ውጤታማ ለማድረግ ያግዛል የተባለው አምስተኛው ምዕራፍ የሴፍትኔት መርሃ ግብር ሚኒስቴሮች፣ የፌዴራልና የክልል የስራ ኃላፊዎችና ለጋሽ ድርጅቶች በተገኙበት ይፋ ተደርጓል። አምስተኛውን የሴፍትኔት መርሃ ግብርን ይበልጥ ለተገልጋዮች ተደራሽ ለማድረግ ከለጋሽ ድርጅቶችና ከባለድርሻ አካላት ጋር በትብብር እንደሚሰራ ነው የመርሃ ግብሩ ሊቀመንበር በኢትዮጵያ የአውሮፓ ህብረት ያስታወቀው። ካለፉት የልማታዊ ሴፍትኔት ምዕራፎችን ከዚህ ምዕራፍ ጋር ስናነጻጽር በቀጣይ ድህነትንና ጉዳት ሊያስከትሉ የሚችሉ ዘርፎች ላይ ትኩረት እናደርጋለን። በሌላ በኩል ደግሞ ለህብረተሰቡ ችግር የሚሆኑ ነገሮችን ለመቅረፍ ከባለድርሻ አካላት ጋር በቅንጅት የምንሰራ ይሆናል። ድጋፍ ለሚሹ ዜጎችም በቀጥታ አስፈላጊውን ሁሉ ለማድረግ የአውሮፓ ህብረት ከለጋሽ ድርጅቶች ጋር የሚሰራ መሆኑን በመግለጽ ባለፉት 10 ዓመታት ኢትዮጵያ ውጤታማ የሆነ ልማታዊ የሴፍትኔት መርሃ ግብር ማከናወኗ ይበልጥ አብረን እንድንሰራ ያግዘናል። ባለፉት ዓመታት የነበሩ ልማታዊ ሴፍትኔት መርሃ ግብር ላይ የሚስተዋሉ ክፍተቶችን በመቅረፍ መርሃ ግብሩን ለሰፊው የህብረተሰብ ክፍሎች ተደራሽ የማድረግ ተግባር እንደሚከናወን ነው የግብርና ሚኒስትር አቶ ኡመር ሁሴን የጠቆሙት። አንደኛ፣ የፕሮግራሙ ተጠቃሚዎች ልየታ የድሃ ድሃ ቤተሰቦች እና ለከፍተኛ አደጋ ተጋላጭ የሆኑ ዜጎች ላይ እንዲያተኩር፣
ሁለተኛ ይሄን አሰራር ደግሞ ለመቆጣጠር የሚረዳ ቀደም እንደተጠቀሰው የማኔጅመንት ኢንፎርሜሽን ሲስተም በመገንባት አንድ ወጥ የሆነ ዘመናዊ አሰራር እንዲጎለብት፣ ሶስተኛ የማህበረሰብ የልማት ስራዎችና የቤተሰብ ኑሮ ማሻሻያ ስራዎች ተቀናይተው እንዲተገበሩ በማድረግ የፕሮግራሙ ተጠቃሚዎች ከሁለት የስራ ዘርፎች ተጠቃሚ በመሆን በቤተሰብ ደረጃ ኑሯቸውን በማሻሻልና ተጨማሪ ጥሪት በመፍጠር ከፕሮግራሙ እንዲመረቁ ይሄ ስትሪክትሊ የሚሰራ ስራ። ይህ በሁለት ሚሊዮን ሄክታር መሬት ላይ የተለያዩ የግብርና ልማትና የተፈጥሮ ሀብት ጥበቃ የሚከናወንበት እንዲሁም ከ2.3 ቢሊዮን ብር በላይ ወጪ የሚደረግበት የአምስተኛው የሴፍትኔት መርሃ ግብርን አስፈላጊ በሆኑ ስፍራዎች ላይ ተግባራዊ የሚደረግ መሆኑን የገለጹት የገንዘብ ሚኒስትሩ አቶ አህመድ ሺዴ በበኩላቸው መርሃ ግብሩ በተሻለ መልኩ ውጤታማ እንዲሆን ለማስቻል የነበሩ ክፍተቶችን በመቅረፍ ድጋፍ ለሚሹ ዜጎች የተሻለ እገዛ እንዲሆን ይሰራል ብለዋል። The fifth phase of the PSMP project will have three core result areas. ይህ አምስተኛው ልማታዊ ሴፍትኔት ሶስት የተለያዩ ቁልፍ ጉዳዮች ላይ ያተኩራል። አንደኛ በዋናነት የሴፍትኔት አገልግሎት የሚያስፈልጋቸው ስፍራ ላይ ተደራሽ ይደረጋል። ሁለተኛው አገልግሎቱን በማስፋፋት በድርቅ ተጎጂ የሆኑ ስፍራዎች ላይ ተደራሽ መሆን። ሶስተኛው ፕሮግራሙ የሚመራበትን አሰራር ማዘመንና የአቅም ግንባታ ስራ በማከናወን አገልግሎት አሰጣጡ በቂ በሆነ መልኩና ውጤታማ በሆነ መልኩ ማረጋገጥ። አምስተኛው የሴፍትኔት መርሃ ግብር የምግብ ዋስትናን ለማረጋገጥ ከሚያግዙ ዘርፎች መካከል የአየር ንብረት ለውጥን ለመቋቋም የሚያግዙ ዘርፎችና መሰረታዊ የህብረተሰብ አገልግሎቶችን የሚያካትት ነው ተብሏል። የጠቅላይ ሚኒስትር አብይ አህመድ ታመት ባለ ሲመትን በማስመልከት የድጋፍ ሰልፍ ሊካሄድ ነው። ከማህበረሰቡ የተጣጡ ግለሰቦች፣ የሃይማኖት አባቶች እና ባለሀብቶች የድጋፍ ሰልፍን በማስመልከት መግለጫ ሰጥተዋል። ይህ ሰልፍ በተሽከርካሪ የታጀበ ነው። መጀመሪያ ለማንሳት እንደሞከርኩት ከባጃጅ ጀምሮ እስከ ለግጀሪ መኪና የተባሉት ደሃውም ሀብታሙም ሁሉም የኢትዮጵያ ልጆች በጋራ በመሆን የሰላም ቀን የሚያከብሩበት ቀን ነው የሚሆነው ማለት ነው። ጧት ሌክ 12 ሰዓት ላይ መስቀል አደባባይ ተሽከርካሪዎቹ የሚገናኙት ይሆናል። ከዛ ጀምሮ ነው እንግዲህ በዲዛይን በተደረገው መንገድ በከተማ ውስጥ በመንቀሳቀስ የተለያዩ መፈክሮች ስለ ሀገራችን አንድነት፣ ስለ ሀገራችን ሰላም፣ ስለ ዳሴ ግድባችን፣ ስለ ለውጡ ያለው ነገር ህዝቡ የሚገልጽበትና በዚህ መልክ የሚንቀሳቀስ በተሽከርካሪ የታጀበ የድጋፍ ሰልፍ ይሆናል ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና የአርቲፊሻል ኢንተለጀንስ ማዕከል የመግባቢያ ሰነድ ተፈራረሙ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን አማርኛ፣ አፋን ኦሮሞ፣ ትግረኛና ሶማሊኛ ቋንቋዎችን ለዓለም አቀፉ ማህበረሰብ ተደራሽ ለማድረግ ነው የመግባቢያ ሰነዱን የተፈራረሙት። አራቱ ቋንቋዎች ማሽን እንዲማራቸው በማድረግ በየትኛውም የዓለም ክፍል ማድረስ ይቻላል ተብሏል። በቴክኖሎጂ ላይ ተከታታይ ስልጠናዎች አሉ። በአርቲፊሻል ኢንተለጀንስ በኩል ስልጠናው ለስራችን ለሚዲያ ስራ፣ ለአርቲፊሻል ኢንተለጀንስ ስራ እንዲሁ ለማድረግ ስራ ነው ማለት ነው። ሌላው እንግዲህ ትልቁ ነገር ደግሞ ምንድነው? ዳታ ነው። ዳታ አርቲፊሻል ኢንተለጀንስ ዳታ ተጠቅሞ ነው የሚያስተምረው። ለምሳሌ አራቱ ቋንቋዎች ቅድም ያለው አማርኛ ስናስተምር የአማርኛ ቋንቋ ማስተማር ስንጀምር የነዛን በድምጽ ወይም በምስል ያሉትን ከኢቢሲ ጋር በመሆን ኦንላይን ያሉትንም በአርካይቭ ያሉትንም አብረን በመጠቀም ማሽኑን አስተምረን ስናበቃ አማርኛን የኢንተርናሽናል ላንጉዌጅ አደረግ ነው ማለት ነው። እንግዲህ ይሄ ቀጥታ ወደ ስራ ስንገባ የምንሰራቸው ስራዎች ናቸው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን አንጻር
ከአርቲፊሻል ኢንተለጀንሲ የምንጠብቀው የሴኩሪቲ ጉዳይ ቅድሚያ የሚሰጠው ነው። የምናሰራጫቸው ዜናዎች፣ ዘገባዎች በአስተማማኝ መንገድ ተደራሽ መሆን እንዲችሉ ሳይዛቡ በትክክለኛ መንገድ ተደራሽ እንዲደረግ የአርቲፊሻል ኢንተለጀንሲ ማዕከል ለተቋማችን ትልቅ ድጋፍ ያደርጋል ብለን ተስፋ እናደርጋለን። ከዚሁ ጋር ተያይዞ የአርቲፊሻል ኢንተለጀንሲ ምንነት በሀገራችን ውስጥ ለህብረተሰቡ የማስተዋወቅ ግንዛቤ እንዲይዙ ለማድረግ ወጣቶችን ሰፊ የግንዛቤ ስራን የምንሰራ ይሆናል። በመጨረሻም መስማት ተሳናቸው ዜጎች ላይ እየደረሰ ያለው የተሳሳተ ግንዛቤ የፍትህ አካላት ሊረዱ እንደሚገባ ዲፍ ዲቨሎፕመንት ኢንፎርሜሽን አሶሴሽን አሳሰበ። የምልክት ቋንቋና መስማት ተሳናቸው ባህል ግንዛቤ ማስጨበጫ ለአዲስ አበባ ፖሊስ አባላት ስልጠና ተሰጥቷል። ዮሴፍ ማነ ይባላል። መስማት የተሳነው ነው። በኤሌክትሪክ ጥገና ስራ ላይ ተሰማርቶ እየሰራ ይገኛል። በእለት ተእለት በሚያደርጋቸው እንቅስቃሴዎች ላይ ከህግ አስከባሪዎች ጋር አለመግባባት ችግር እንደገጠመው ይናገራል። ምኒልክ ትምህርት ቤት ስገባ የሆነ ፖሊስ ይጠራኝ ነበር። እኔ ግን አልሰማሁም። በኋላ ሮጦ ያዘኝ። የያዘበት መንገድ ግን በጣም ያስደነግጥ ነበር። እናም ተቆጣኝ። መስማት የተሳነኝ መሆኔን ስነግረው ይቅርታ ብሎ ተለያየን። ሌላኛዋ ሊዲያ በልሁ ትባላለች። እሷም መስማት የተሳናት ናት። በርካታ መስማት የተሳናቸው ሰዎች ከህግ አስከባሪ ጋር ብቻ ሳይሆን በትራንስፖርት ላይም አለመግባባት እንደሚፈጠርባቸው ትናገራለች። ችግሩን ለመቅረፍ ግን የአካል ጉዳተኛ ማህበራት የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በመስጠት መቅረፍ እንደሚቻል ትናገራለች። በርካታ መስማት የተሳናቸው ሰዎች ችግሩ ይገጥማቸዋል። ለዚህ ደግሞ መፍትሄ የሚሆነው ስለ ምልክት ቋንቋና መስማት ስለተሳናቸው ሰዎች ትምህርት መስጠት ነው። ፖሊስ የሀገርን የህዝብን ሰላምና ደህንነት የሚያስጠብቅ ትልቅ ኃይል ነው። ነገር ግን አልፎ አልፎ ምልክት ቋንቋ ካለማወቅና ስለ መስማት የተሳናቸው ግንዛቤ ካለማግኘት የተነሳ ችግሮች እንደሚፈጠሩ ለአዲስ አበባ ፖሊስ ኮሚሽን በተዘጋጀ የግንዛቤ ማስጨበጫ ፕሮግራም ላይ የተናገሩት አቶ አለማየሁ ተፈሪ የዴፍ ዴቨሎፕመንት ኢንፎርሜሽን ኢንስቲትዩት ወይም ደግሞ የመስማት የተሳናቸው ልማት መረጃ ተቋም ከፍተኛ አማካሪ ናቸው። መስማት የተሳናችሁም የህብረተሰብ አንድ አካል በመሆናችሁ ከፖሊስና ሌሎች የጸጥታ ኃይሎች ጋር በተለያዩ ጊዜ በመገናኘታችሁ አልቀርም። እንደ ማንኛውም ሰው ወንጀልም ሰርተው ሌላም ሰው ከሰው ወይም ራሳቸው ተከሰውም ፍርድ ቤት የሚቀርቡበት ሁኔታ ዳያል። በመሆኑም ህብረተሰቡ፣ ፖሊስ፣ ጤና ባለሙያዎች፣ ፍርድ ቤት የሚሰሩ ሁሉ፣ አገልግሎት ሰጪ ተቋማት ሁሉ ምልክት ቋንቋ መማር ይጠቅማል። በአዲስ አበባ ፖሊስ ኮሚሽን የህፃናትና ሴቶች ምርምርና እንክብካቤ ኃላፊ የሆኑት ኮማንደር አጸደ ወርደፎ እንዳሉት ይህንን ስልጠና ከወሰድን በኋላ ሁላችንም በተገቢው መንገድ ተግባራዊ ማድረግ ይኖርብናል ብለዋል። እንደ አዲስ አበባ ፖሊስ ኮሚሽን አጠቃላይ እንደ ፖሊስ እኛ በርካታ አገልግሎት ፈላጊዎችን ነው የምናገኘው። እነዚህ በርካታ የህብረተሰብ ክፍሎች ደግሞ መስማት የተሳናቸው እና መናገር የማይችሉት ያጋጥሙናል እና በዛን ሰዓት አገልግሎቱን መስጠት እንኳን ብንችል ባዶ ሆነን የምንቀርበት ሁኔታ ነው ያለው። እንደው እኔ እንኳን አባሎቹ እንኳን ሌሎች ከላይ ከታች የሚፈጽሙት ቀርቶ ሁላችንም ይህንን የምልክት ቋንቋ ወስደን ሰልጥነን ህዝባችንን ተደራሽ በሆነ ሁኔታ አገልግሎት ብንሰጥ አስፈላጊ ነው። ምልክት ቋንቋን በማስተማርና ስለ መስማት የተሳናቸው የሚሰጠው የግንዛቤ ማስፋፊያ ስልጠና በሁሉም ክልሎች እንደሚቀጥል በመድረኩ ላይ ተጠቅሷል። ዜና አበቃ። መልካም ቆይታ።